ከምወደው ጓደኛ ጋራ ኦኬ ሜካፕ የሚባል ነካሽ እና አስጠንቀቆኛል። የምር አንቺ ናርዲ ሜካፕ እንዳልተጠቀመች አድርገሽ ስሪያት። ሰላም ሰላም ወዶችዬ፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ አለሁላችሁ። ይኸውላችሁ እንግዲህ ዛሬ ማለት ነው ዋት ዋይ የተንቢድ በጣም ደስ ብሎኛል። ማሻ አላህ ተባረከላህ። በቃ እንግዲህ የአብርሃምና የሳራ ይሁንላችሁ ነው የሚባለው አይደል? እንግዲህ ረጅም እድሜ አብራችሁ አርጁ፣ አብራችሁ የልጅ ልጅ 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 ዩ ቅም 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 አያት ሁኑ። በቃ አብራችሁ ምንድን ነው በኦሮምኛ ማለት ነው ምን ይባላል መሰላችሁ? ወጂን አሪ ፍለጣ። አሪ ፍለጣ ማለት ይሄ ሽበት፣ አንድ ላይ ሽበታችሁን አበጥሩ ማለት ነው። አብራችሁ አርጁ እንደ ማለት ነው ማለት ነው። በጣም ደስ ይላል እንግዲህ ከምር ነው ምላችሁ። በቃ በጣም ዋው ጋይስ፣ ዛት ኢዝ ሶ ዲሊሺየስ። ዲሊሺየስ የሚባለው ለምግብ ነው ጋይስ። እና ለማንኛውም እንግዲህ በጣም ደስ ይላል። እንግዲህ ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። በጣም ብዙ ሰዎች የእሷን ማግባትን ስትመኙ፣ ከቤተሰቦቿ በላይ ስትጨነቁ፣ በቃ ከእሷ በላይ ስትጨነቁ የነበራችሁ ሰዎች ስላላችሁ ማለት ነው። ይኸውላችሁ እንግዲህ እንኳን እንኳንም ደስ አላችሁ። ይኸውላችሁ እንግዲህ ተድራለች፣ ተኩላለች ማለት ነው። አሁን እንግዲህ ቀለበት ነው ብላለች። በጣም አምሮባታል፣ እንዴት እንደምታምር ማሻ አላህ ከአይን ያውጣት። እና በጣም አምሮባታል። በጣም በቃ ዝንጥ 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 ሽልጥ ልጥ ብላ በጣም አምሮባት ሽልጥ ላካስደና እንደ በጣም ዝንጥ ለማለት ፈልጌ ነው። ለማንኛውም በጣም ዝንጥ ብላ ውድድድድድድ ሆናለች ማለት ነው። በጣም አምሮባታል። በቃ ወርቅ መስላለች ልጅቷ። እና ግን ባሌ ምንድን ነው ሜካፕ አይወድም ስትል ሰምቻታለሁ ማለት ነው። እና እሷም አትወድም፣ ያው ብዙ ጊዜ አትቀባም፣ በባዶዋ ነው የምትመጣው። እና ደግሞ ታምራለች፣ ድንቡሼ ናት፣ ድንቡሼ ገላ ነች፣ በጣም ቆንጆ ናት ማለት ነው። እንደዛውም በቃ አሁን ጭራሽ እንደውም ብርሃን ሆነች ማለት ነው። ጨረቃ መሰለች እንደዚህ የሆነ ነገር በቃ ትንሽ እየቀባቀባ ስትደረግ ማለት ነው። እና በጣም ያምራል። ለማንኛውም ወይኒ መቻያውን ይስጥር። ወይኒ ችሪ በጣም አሳዝነኝ ሰው አለ ማለት ነው። አሁን በቃ ይለይልሽ፣ ይውጣልሽ አለ በቃ ይውጣለት፣ በቃ አሁን ለየለት ማለት ነው። አሁን እንግዲህ ከሰሞኑን ምን እንደምናይ አናቅም ማለት ነው። መቻያውን ይስጥር ወንድሜ። ዋው እኔ በጣም አዘንኩኝ። የእውነት የእውነት እንደ በጣም ያሳዝናል። ወይ በቃ ባለፈው እንደው እንደዚህ ከሆነ ወጠምሻ ልጅ ጋራ ሽርሽር ምናምን ስትል በቀናት ራሱን ሊሰቅል ማለት ነው። ራሱን ሊሰቅል ውጪ ምናምን ነገር በቃ እንደ ሊያብድ ማለት ነው። በቃ ውጪውን ምናምን ሁሉ ሲጠርግ ነበረ በቃ ቀው ብሎ እና በቃ ያላለው ነገር የለም ነበረ። አሁን እንግዲህ ይለይልህ ይውጣልህ ማለት ነው እንግዲህ ውዶቼ። ለማንኛውም እኔ ከምር ነው የምላችሁ ለእሷ በጣም ደስ ብሎኛል። ግን ለአንድ ሰው ደግሞ በጣም አዝኛለሁ ማለት ነው። እሱም ማን ነው ካላችሁ ለቸሬ በጣም አዝኝለታለሁ። እንግዲህ መቻያውን ይስጠው። አሁን ይሄንን ነገር ሲያይ ይሄንን የእሷን ቪዲዮን ሲያይ እርግጠኛ ነኝ በቃ ፌንት ነቅሎ እንግዲህ ሆስፒታል እንደሚገኝ ማለት ነው። ምስኪን በቃ አለ አይደለም ላማለሽ በሰማይ ሆኖበት እኮ እሱ ወይም ያው በመጀመሪያ እሷም ወይ እሺ ወይንም እምቢ ወይንም እሺ የሚል ዘፈን ነበረ መሰለኝ። ወይ እሺ በይኝ ወይ እምቢ በይኝ፣ ቁርጡን ንገሪኝ። አዎ ቁርጡን ንገሪኝ፣ ቁርጡን ንገሪኝ፣ ቁርጡን ንገሪኝ የሚል ወይ እሺ በይ ወይ እምቢ በይ፣ ከመግደርደር ሰው አትግደይ፣ ቁርጡን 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 ሳትነግረው ቀርታ እንግዲህ ልጁ ትንሽዬ ቸብ እያለ ነበረ ማለት ነው። አሁን ያው አንዳንድ ጊዜ ሴቶች ለወንዶች ወንዶች ምን አይነት ባህሪ አላቸው መሰላችሁ? ጠይቀዋችሁ ምናምን ነገር መልስ ካልመለሳችሁላቸው ምናምን ነገር በቃ እሺ ብላኛለች ብለው ነው የሚያስቡት ማለት ነው። በቃ ልክ እናንተ ገርል ፍሬንዶዋቸው ምናምን እንደሆናችሁ ምናምን ነገር ያስባል ማለት ነው። እናንተ እሺ ሳትሏቸው በቃ ዝም ብላችሁ ዝም ካላችኋቸው ብቻ ማለት ነው እና ያው ወንዶች አሮ ነው ምን አይነት ደግሞ ባህሪ ያለባቸው መሰለኝ። እኛ ሴቶች ደግሞ አንዳንድ ጊዜ ዝም ስንል ያኛው በጣም ትልቅ መልስ ነው ማለት ነው። እንዴት ነው
ዝምታ ወርቅ ነው ዝምታም ትልቅ መልስ ነው ብለን እናስባለን ማለት ነውና ያ ልጅ ያው ሳያስበው በጣም የጨለለ ነገር ውስጥ ገብቷል ማለት ነው። አሁን እንግዲህ እያጨለለው ነው ያለው። ባለፈው ገና ምንም ነገር እንትን ሳይል አግብታለች ምናምን ነገር ሲባል ሰምቶ ማለት በቃ ወይኒ ውጪና ነገሪ በላይፍ ላይ መጥተሽም ቢሆን ነገሪ እኛን እናብድ ነው እኔም ላብድ ነው በቃ ነይና ነገሪ ምናምን ነገር እዛ ሀገር አሜሪካን ይዞ ማለት ነው አሜሪካን እዛ ጋራ ቻምባላ ላይ ያሰራተ ስንትና ስንት ፕራንክ አብሯት እየሰራ ምን እያለ ምን እያለ ልጅኛዋ ላይ ሙጭጭ ዋይ እንዴ ነው አይደል እንዴ ሙጭጭ ማለት ነው። ለምንድን ነው ሙጭጭ ያለው? እንቢ ሰራለችው ማለት ወንዶችዬ በጣም በቃ እንዴት ነው እነሱ እንቢ ብለው ሲሄዱ ነው እንጂ ሴቶች እንቢ ብለው ሲሄዱ አይወዱም። እንዶ ጥሎባቸው ለምን እንደሆነ እንዶ ባላቀው እንዶ አይወዱም። ለማንኛውም ግን ይገቢ ጎበዝ የሴት ምን ልበላት የሴት ቅመም ቅመም እና እንኳንም ደስ ያለሽ ህይወትሽ ይባረክልሽ ዘለዓለም አብራችሁ እንድትኖሩ ያርጋችሁ። መንታ መንታ ልጆችን 12 ልጅ ነው የምፈልገው ብላለችና 12 ልጆችን ፈጣሪ ያስታቅፍሽ ፈጣሪ ይስጥሽ ጤናማ ይሁኑ ፍቅር ፍቅር ይሁኑ አንቺን የመሳሰሉና ባልሽን የመሳሰሉ ድምብሼ ገላ ይሁኑ ልጆችም ፈጣሪ ይስጥሽ። እና እንግዲህ በህይወትሽ ሁሉ ስትደሰች ኑሪ እቤተሰቦችሽንም ስታስደስቺ ስታስቂ ስታዝናኚ ባንቺ ደስ ሲላቸው ዘለዓለም ይኑሩ። ያንቺ ልጅ የልጅ ልጅ ልጅ ለማየትም ፈጣሪ ያብቃቸው ቤተሰቦችሽም። ለማንኛውም ማለት ነው ከምር ነው መላችሁ እንግዲህ የሰው ደስታ የሚያስደስታችሁ ሰዎች ካላችሁ ጀባ በሏት ማለት ነው መርቋት መራርቋት እሺ። እና ከምር ነው መላችሁ ያው መቆየት ጥሩ ነው። አንዳንድ ጊዜ ዝም ብሎ ዘው ገብቱ ብላችሁ ገብታችሁ በልጅነታችሁ መውጫ ቀዳዳ ከሚጠፋችሁ አንዳንድ ጊዜ ትንሽ ቆይት ብሎ አይቶ መዝኖ አገላብጦ እንዴት ነው ደረቅ ነው እርጥብ ነው ነጭ ነው ቀይ ነው ምን አይነት ነው ምናምን ነገር ብሎ አስቦ መርምሮ ማግባቱ ጥሩ ነው ብዬ አስባለሁ ማለት ነው። እና ለማንኛውም በጣም ደስ ይላል። እኔ በጣም ደስ ብሎኛል። እንኳን ደስ ያላችሁ፣ እንኳን ለዚህ ቀንም አበቃችሁ። እንግዲህ ሰርጋችሁንም ተጠርተን የእናንተ ሰርግ ላይ ከበር ቻቻ እንበል ብቻ ከበር ቻቻ አያልን እንግዲህ ለመጨፈር ያብቃል። ግን ይሄ ሰውየው ይሄ ባሉካው ግን ይሄ ባሉካው ግን እንዴት ነው በጀቱ ነው? አሁን እንግዲህ በጣም በጉራጌ ባህል በጣም ብዙ ወጪ አለው ምናምን እያለች ስትል ስለሰማት ማለት ነው። እንዴት ነው ትከሻው ሞላ ያለ ነው? ኪሱ ሞላ ሞላ ፈርጠም ፈርጠም ጠምጠም ጠምጠም ያለ ነው? እንዴት ነው ረጠብ ረጠብ ጠምጠም ያለ ነው ወይስ እንዴት ነው? አሁን እርግጠኛ ነኝ በቃ እሷ የምትፈልገው ፈርጠም ፈርጠም ጠም ያለ የሚሰራ ላብላብ የሚሸጥ ምን የሚል ነው ምናምን ነገር ብላለች። ላብላብ ሲባል ዶድራንት የማይቀባ ዶድራንት የሚቀባ ራሱ አልወድም ለሽቶ ሽቶ እየሸተተኝ ሲመጣ አልወድም ብላለች። ለማንኛውም ማለት ነው እንግዲህ እንዳሰበችው እንደተመኘችው እንደፈለገችው ፈጣሪ ስጣት። ከምር ነው ምላችሁ ላላየችው ነው እንጂ ይሄ ላብላብ እየሸተተ ቢመጣባት ሂደ ተጠሎት ብዙ እየሸተት ግን የምትመጣው ይህ ሻውር ገብተህና እንዲህ ልክ በቃ ገና ከውጭ ስትመጣ ምናምን ነገር ዘው ዘው እያልክ ምናምን ነገር ትመጣለህ። እንደ ቢያንስ እንኳን አትታጠብም። እሱ ሰምቷላ ሚዲያ ላይ ሰምቷላ ላብላብ የሚሸት ነው የምፈልገው ሰላሌክ ማለት በዚህ ብቻ እንዳትጣል በዚህ እንትን እንዳትባባሉ ማለት ነው። ከአሁኑ እኔ አውቄ ነው ጥሩ ጥሩ የሚሸት ሰው ፈልጋለሁ ወዳለሁ። ግን ያልኩት እኔ አባባሌ ነው እንጂ ታታሪ ሰራተኛ ማለቴ ነው ባነጋገሬ ነው እንጂ ያው እኔ እንደዚህ የሸተተ ይምጣ ማለት አይደለም ምናምን ነገር ብለሽ በደንቡ ንገሪ ማለት ነው። ያለበለዚያ እንደ ሚዲያ ላይ እኔ ላብላብ እየሸተተ የሚመጣ ወንድ ነው የምፈልገው ብለሽ የለ እንዴ? ታዲያ ምን ችግር አለው ታዲያ እየሸተትኩ ላይ ልክ ከውጪ እንደገባ ምናምን ነገር ሳይታጠብ ምናምን ዘው ሊል ይችላል ማለት ነው። እና ካሁኑ አስጠንቅቂ ውድ እሺ። እና ለማንኛውም በጣም ደስ ብሎኛል። እንኳን ደስ ያላችሁ። እንደው በአጠቃላይ በጣም ደስ ብሎኛል። ያው እንግዲህ የእሷ ደስታ በጣም ያስደስተናል።
እንደዛም ደግሞ በደንቡ ጊዜ ተወሰደበት የታሰበበት ምናምን ስለሆነም ደግሞ ጥሩ ነው ብዬ አስባለሁኝ። እንግዲህ ሴቶችዬ ያ በሷ ተማሩ። ኦኬ ውዶቼ በጣም ወዳችኋለሁ። ጎብዙልኝ፣ በርቱልኝ። እናንተ ፈርጠም ያላግቡሽ። ያው እንግዲህ በደንብ ፈርጠም ፈርጠም ያለ ተከሻው ሰፋ ያለ ብር ያለው አግቡ ውዶቼ። ኦኬ አይ ላቭ ዩ ጋር። በስተመጨረሻ ማለት የምፈልገው እንግዲህ ቹቹ በጣም እንግዲህ መቻያውን ይስጥ፣ ፈጣሪ ያጽና፣ አይዞህ በርታ። ለአንተ ያላት የትም አትቀርም፣ ትመጣለች እና ፈጣሪ ያጽና ነው ብሎ ሌላ ምንድን ነው።